ተረካቢ ብለሽ ያስቀመጥሽው አካል እቃዎቹን ምን እንደሚመስሉና እንዴት እንደሆኑ ያለውን ሐሳብ አስተያየት እንድሰጥሽ እፈልጋለሁኝ። ዋጋዎቹን አሁንም ጠብቁ። አሪፍ ነው፣ ደስ የሚል ነው። የጎደለ ነገር የለም። ተቀብያለሁ። አሪፍ ነው። በቃ ሁሉ ነገር አስደስቶኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የኑር መሐመድ ፈርኒቸር የዩቲዩብ ቻናል ቤተሰቦች ሰላም ናችሁ? አልহামዱሊላህ እኛ በጣም ደህና ነን። ይሄው እንግዲህ ትናንት ኬሚሴ ላይ ቀርጬ ያሳያችሁን እቃ ኮምቦልቻ ላይ እህታችን ቤት ይዘን መተናል። ያለውን ነገር እዚህ ገጣጥመን ስናስረክባት ያለውን ነገር እንድታዩት በማለት እንዲሁም እሷ ቤቷ ላይ ያለውን ድባብ የእቃዋን አይነት የቤቷንም ሁኔታ ትንሽ አሳየኝ ስላለችኝ በዚህ አጋጣሚ ልቀርጽላችሁ ብዬ ነው። ኢንሻአላህ ለቻናላችን አዲስ የሆናችሁ ሰብስክራይብ ያደረጋችሁ ቻናላችንን ደግሞ ለሌሎች ሰዎች እንዲደርስ ሼር በማድረግ ስራችንን ደግሞ ከተመቻችሁና ከወዳችሁት ላይክ እያደረጋችሁ ሙሉ ቪዲዮውን ተከታተሉ ትላለሁኝ። ዋጋም ንገረን ስላላችሁኝ ዋጋዎቹንም በድጋሚ የምነግራችሁ ይሆናል። ኢንሻአላህ እንግዲህ እህታችን ዘቡራ ቤትሽ በጣም የሚያምር ቤት ነው፣ እቃሽንም ደግሞ በሚያምር መልኩ በፍላጎትሽ መሰረት ሰርተን ይዘንልሽ መተናል። እንግዲህ ረጅም ጉዞ በኋላ ኮምቦልቻ ላይ ገብተን እንግዲህ ኮስሞቲክስም ቲቪ ስታንድሽንም ይሄ እዚህ ጋር ያው መኝታ ቤት ነው ያስገባ ነው። ቲቪ ስታንዱ ሳሎን ላይ የሚቀመጥ እቃ ነው። ነገር ግን ምንጣፍ ምናምን ስላልተነጠፈለት በዛ ምክንያት ነው እዚህ ጋር አቧራና ልጆች እንዳይነካኩት እዚህ ያስቀመጥ ነው። እዚህ ጋር ሜትር ከ50 አልጋሽም ከነ ፊራሹ እዚህ ጋር በሚያምር መልኩ እንደዚህ እዚህ ጋር ቁም ሳጥንሽም አለ። ያው ዞር እያል እንትን የምናሳይሽ ይሆናል። እንግዲህ ቲቪ ስታንዱም እዚህ ጋር እንደምታዩ ይታያል አይደል? እዚህ ጋር እንግዲህ ቲቪ ስታንድሽም ይኸው እዚህ ጋር 55 ኢንች እና ከዛ በላይ መያዝ የሚችል ነው። ይሄ እዚህ ጋር መሳቢያዎቹም እዚህ ጋር ምንም ነገር የተነካካ የለም፣ አልተቋቆረም፣ ጽድት እንዳለ ነው እዚህ ጋር የመጣው። እዚህ ጋር ደግሞ ናዘወር በልና እቺን ኮስሞቲክሷን እናሳያቸው። እንግዲህ ኮስሞቲክሷም እዛ መስተዋት አልተገጠመላትም ነበረ። እዚህ ደግሞ ያው መስተዋቱንም ገጣጥመንላታል። እዚህ ጋርም ይሄው በሮቹም ምንም ሳይነካኩ መሳቢያዎቹም እንዳለ ጽድት እንዳሉ ናቸው። ወንበሯም እዚህ ጋር በመታመር መልኩ እንደዚህ ፏ አድርገን ሰርተንልሻል። እስኪ ደግሞ በዚህ በኩል ዘወር አድርግና አልጋዎቹን እናሳያት። አልጋው እዚህ ጋር ማሽአሏህ ግን ደስ የሚለው በቃ መኝታ ቤትሽ ሰፊ አድርገሽ ነው የሰራሽው። እዚህ ጋር ያው እነዚህ ከኮመዲኖቹ በጎንና በጎን በኩል ላይ አስገብተናቸዋል። አልጋው ከነብረቱም ከነፊራሹም እዚህ ጋር ጽድት ያለ ፊራሽ ነው። ኤክስትራ ቦንድ የሚለውን ፊራሽ ነው እንግዲህ ግዛልኝ ባልሽ መሰረት ገዝቼልሻለሁ። እዚህ ጋር ጽድት ያለ ፊራሽ ነው። ሌዘሩም እዚህ ጋር አንደኛ በሆነ ሌዘር ነው እዚህ ጋር የሰራንልሽ። ጥቁር በነጭ ባልሽው መሰረት ባለ ፍላወሩን አልጋ እንደዚህ አድርገን ሰርተንልሻል። በዚህ በኩል ላይ ያሉት ኮመዲኖቹ እንደምታዩቸው እዚህ ጋር ጽድት አድርገን ሰርተንላታል። እስቲ ደግሞ በዚህ በኩል ዘወር በልና ቁም ሳጥኑ ምን እንደሚመስል ተየው። ይታያል? ገብቶልሃል? እንግዲህ ቁም ሳጥኑ እዚህ ጋር በውጭ በኩል እንግዲህ ጥቁር በነጭ እንደዚህ በሚያምር መልኩ ከውጭ በኩል ላይ መሳቢያ እንደዚህ አድርገን ሰርተንልሻል። በዚህ በኩል ላይ ልብስ እንትኖቹ መደርደሪያዎቹ እዚህና እዚህ ጋር ልብስ መደርደሪያዎቹ እዚህ ጋር ውስጡም ውጭም ተቀብቶ ማሽአሏህ ቤት ውስጥ ሲገባ በጣም የሚያምር ሆኖ ነው እንትን ያለው። እዚህ ጋር መስተዋቷ ከውጭ በኩል ላይ እንድትሆን ተደርጋ ተገጥማለች። እዚህ ጋር እንደምታዩት መስተዋቱ ነው። ይሄው እዚህ ጋር ይታይ ከሆነ ዘወር ትልና ውስጡን አሳያቸው። እዚህ ጋር ልብስ መስቀያ ሰፋ ተደርጎ ታች ድረስ ዝቅ ብሎ ከመሳቢያ በላይ ከኮምፎርት በታች ልብስ እንዳያጥፍ ተደርጎ የተሰራ ነው። እዚህ ጋር እንግዲህ ቤትሽ ላይ ይሄንን ይመስላል። ከላይ ኮምፎርት ማስቀመጫዎቹም እነዚህ ብቻ ምንም የሚወጣለት የለም። እንግዲህ ከወንድምሽ ደግሞ እዚህ ጋር እቃውን ሲረከብ ተረካቢ ብለሽ ያስቀመጥሽው አካል እቃዎቹን ምን እንደሚመስሉና እንዴት እንደሆኑ ያለውን ሐሳብ አስተያየት እንድሰጥሽ እፈልጋለሁኝ። ዋጋዎቹን አሁንም ጠብቁ ነግራችኋል። እስኪ ሐሳብ አስተያየት ደግሞ ስጣት። እንግዲህ ቤተሰብ ተረካቢ ተብሎ የተመደበው ወንድማችን እሱ ነው። እንግዲህ ወንድም ስማህ ማን ይባላል? ሁሴን ወንድማችን እንግዲህ እዚህ እቃውን አይታል። ከኮምቦልቻ ከከተማ ጀምረ
አብረን ከኛ ጋር እየመጣ ነበር ያለው መንገድም ላይ ያለው ሁኔታ እየተከታተልክ ነበር። ትንሽ መንገዱ አስቸጋሪ ነበር። እቃው ግን ያንን ሁሉ ተቋቁሞ እዚህ ደረጃ ደርሷል። ቤትም ላይ ገጣጥመናል። ያለውን ነገር እስኪ እንዴት አየኸው? እቃው አሪፍ ነው። ሁሉም ነገር አሪፍ ነው። ደስ የሚል ነው። የጎደለ ነገር የለም። ተቀብያለሁ። አሪፍ ነው። በቃ ሁሉ ነገር አስደስቶኛል። እሺ ሌሎችም ደግሞ እንደዚህ ማዘዝ የሚፈልጉ ሰዎች አሉና ጥርጣሬ ምናምን ሊኖርባቸው ይችላልና በእኛ በኩል ላይ ያየኸውን ነገር እስኪ እንግዲህ ለነሱም ነገራቸው። እሺ ነግራቸዋለሁ። ምንም የጎደለ ነገር የለም። ሁሉም ነገር የሚያስደስት ነው። የተሟላ ነው። ተቀብየዋለሁ። ደስ ብሎኛል። እንግዲህ ታችን ጀብራ እንግዲህ ተቀባይ ብለሽ ያልሽው ወንድምሽን እዚሁ በአካል ያለውን ነገር እንትን ብለናል። እንግዲህ ለካልኝ ያልሽው ደግሞ ሌላ የውስጥ በሮችና የመጅሊስ ቦታዎች አሉ። ክችን ካቢኔት አለ። እነዚህን እግረ መንገዴን መጥቼ ለክቼልሽ ነው የሚሄደው። ኢንሻአላህ ድጋሜ እዚህ ቤት የምንመጣ ይሆናል። እህት ወንድሞቼ ዋጋ ንገረን ባላችሁ መሰረት እዚህ ጋር ይሄ 4 ተከፋሽ ቁም ሳጥኑ 30 ሺህ ብር እየተሰራ ነው። እዚህ ጋር ሜትር ከ50 አልጋው 24 ሺህ ብር እየተሰራ ነው። እዚህ ጋር ቲቪ ስታንዷ 14 ሺህ ብር፣ ኮስሞቲክሷ ደግሞ በዚህ በኩል ላይ የምታዩት ከነወንበሯ ሙሉዋን በሜትር ከ20 ሳይዟ በዚህው አይነት የሆነች 12 ሺህ ብር ነው የተሰሩት። ኢንሻአላህ እንግዲህ እህት ወንድሞቼ እናንተ ማዘዝ ስትፈልጉ በ0912 42 63 55 ላይ እየደወላችሁ ማዘዝ ትችላላችሁ። በዋትስአፕ፣ በኢሞ፣ በቴሌግራም በሁሉም አለን። የዩቲዩብ ቻናላችንን ሰብስክራይብ ማድረግ እንዳትረሱ። በድጋሚ ለዛሬ ኮምቦልቻ ከተማ ላይ የመጣሁት ይሄን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። አታቆሙ ቀር ዘብዘወር ዘርበና Lately, I've been lying to myself. No, I need to get some help. Hoping you could save me, baby. Put our pictures on the shelf. Swore I'm over you, oh well, it's not that easy. Waking up in this place all alone. Staying up night and day on the phone. To be whole again. Thought you were the piece missing from left. You're not the one, no, no. You're not the one, no, no, no. I'm moving on, admitting we're done. That's what you got me thinking lately. Been trying to fix the mess, get myself up out of bed, but I'm feeling empty. Maybe I need to try something else, get you out of my head. You can't save me. Waking up in this place all alone, staying up night and day on the phone. You're not the one. Harder for me now. It's been harder for me now. It's been harder for me now.